እስቲ እንደዚህ በሉ ሁለት እጆቻችሁን ከፍ አርጉና የተበተነው ነገሬ በሉ እስቲ የተበተነው ነገሬ ከዚህ ማታ ጀምሮ ይሰበሰባል በሉ እስቲ ከዚህ ማታ ጀምሮ ይሰበሰባል አልገባችሁም የገባው ጮሆ አሜን ይበል እስቲ አሜን ምንድነው ማየው በትን ያለ ነገር የተበተነ ነገር ሲሰበሰባ ያለው አሜን ብዙዎቻችሁ ህይወታችሁን ትዳራችሁን ቢዝነሳችሁን ጤናችሁን ጣላት በትኖታል ዛሬ ግን ከሰማይ ትዛዝ ወጥቷል አሜን ዛሬ ከሰማይ ቃል ወጥቷል አሜን የተበተነው ነገራችሁን እግዚአብሔር አምላክ ይሰበስበዋል በደንብ ማይክ ያዘለት አሜን ብሎ ይውሰድ ማቾታ እስቲ ነገሬ በል እስቲ ነገሬ ከዚህ ማታ ጀምሮ እዚህ ደቂቃ ጀምሮ ይሰበሰባል በል እስቲ እኔ ያንተም ብቻ አይደለም አየው እዚህ ጉባኤ ላይ በአለም ዙሪያ ላይ የተበተነው ነገራችሁ መሰብሰብ ይጀምራል አሜን ብዙ ሰዎች አላችሁ ማለት ትታገላላችሁ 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 ግን ነገራችሁን መሰብሰብ አቀቷቸዋል ለምን ተበታትኖባቸዋል ነገራችሁ ተዘበራርቆባቸዋል ዛሬ ግን ከሰማይ ቃል ወጥቷል ዛሬ ከሰማይ ትዛዝ ወጥቷል የተበተነው ነገራችሁ በኢየሱስ ስም ይሰበሰባል ማን ነው ያመነ ካለ ጮሆ አሜን ይበልስ አሜን የሆነ የሚገርም ነው የእግዚአብሔር መልአክ አንድ ፖስታ ይዞ አያለው ያ ፖስታ ላይ የእግዚአብሔር መልኮታዊ ጉብኝት የሚል ስም ተጽፎበት አያለውና መልኮታዊ ጉብኝት የሚል ፖስታ ነው ማየው ፖስታው ላይ የተጻፈ ስም አለ ለዛ ስም ሰው መልኮታዊ ጉብኝት ይሆንለታል አሜን ቶላ ይላል yes ቶላ ነኝ ስም ማን ነው አጆታ እስቲ አንድ ሰው ጮሆ ኢየሱስ ይበል እስቲ ኢየሱስ እስቲ ነገሬ ተሰበሰበ በል እስቲ ነገሬ ተሰበሰበ ሚገርም ነው ቶላ ነው ስምህ ኢየሱስ ወይኔ ኢየሱስ አመሰግናለሁ ኢየሱስ እስቲ ኢየሱስ በል እስቲ ኢየሱስ ሚገርም ነው በቃ ነገሩ ሲሰበሰብለት ነው ያየው አሜን አሜን ለሱ ብቻ አይደለም ነው ያለኝ ጌታ የዚህ ጉባኤ ውስጥ ይወላችሁ እግዚአብሔር አንድ ሰው ያወጣ የሚናገረው ያ ሰው የስፔሻል ሰው ስለሆነ አይደለም እግዚአብሔር ለመልከት ነው የሚያነሳው ከፈር ሁለት ጆቻችሁ በጌታ በኢየሱስ ስም በሉሲ በጌታ በኢየሱስ ከዚህ ማታ ጀምሮ በሉሲ ከዚህ ማታ ጀምሮ ነገሬ በሉሲ ነገሬ ተሰበሰበ በሉሲ ተሰበሰበ ይሁን ምን እንደማይታቀለ የተቆፈረ ጉርጓድ አየውና በዛ ጉርጓድ ላይ ድልድይ ሲዘረጋ አየውኝ አንተ አልፈ ተሻግረ ስትሄድ አየውኝ አሜን አሜን በተቆፈረው ጉርጓድ ውስጥ አትገባም በኢየሱስ ስም አልፈ ተሻግረ ትሄዳለህ አሜን ዛሬ እንደ እግዚአብሔር ሰው ልናገርባችሁ ሰው የቆፈረው ጉርጓድ ሰይጣን የቆፈረው ጉርጓድ በኢየሱስም እዛ ጉርጓድ ውስጥ አትገቡም አሜን አትገቡም አሜን ድልድይ ተዘርግቷል ተሻግራችሁ ትሄዳላችሁ አሜን እሺ ተሻግሬ እሄዳለሁ በሉ እሺ ተሻግሬ እሄዳለሁ እሺ ከዛሬ ጀምሮ በሉ እሺ ከዚህ ደቂቃ ጀምሮ የእግዚአብሔር ቅባት የእግዚአብሔር ቅባት የእግዚአብሔር በረከት የእግዚአብሔር በረከት ወደ ቤቴ ገባ በሉ እሺ ወደ ቤቴ ገባ በኢየሱስ የትኛውንም የመርገምን ሰንሰለት አሜን በክርስቶስ ኢየሱስ በካም ይባል ሰው ታቃለ በካም በካም አባቴ ነው ለጌታ ስብራጮችሁ ይላችሁ ዋናው መልእክቱ እሱ ነው መልእክቴ በሰንሰለት ያለው ከዛ ከአባቴ ጋር የመጣው አደገኛ የሆነ የመርገም ሰንሰለት ነው ማየው ወደ ፋሚሊዎችን ሳይ በጣም በጥሩ ያልሆነ ነገር የተተበተቡ የተተበተቡናቸው ትብትብ ያሉናቸው ልክ ነው ስለዚህ ከዛ ተያይዞ የመጣውን ሰንሰለት አለኝ እግዚአብሔር ቆርጫው አለ አሜን ሰስ ለጌታ ክብር ያጨብጭብለታል